አራት ኪሎ ላይ የነበረ ያንን አሮጌ ድልድይና የብረት ድልድይ ታስታውሱታላችሁ። በምድር ውስጥ መሬት ተክተነዋል። እሱን ወረድ ብለን ብናየው ነው። በአዲስ አበባ ከተማ እየተከናወኑ ያሉ የኮሪደር ልማት ስራዎችን የህዝብ ተወካዮች ምክር ቤት ሴት አባላት ጎብኝተዋል። በዚህም አባላቱ ባደረጉት ጉብኝትም በከተማዋ ለማከናወን በታቀደው ልክ የመፈጸም አቅም መፈጠሩን በተግባር ያየንበት ነው ብለዋል። በከተማችን ደረጃ ምን ታቀደ፣ ምን ተከናወነ የሚለውን በጣም ኮንሰርን እንደሆነ ነው ስናይ የቆየ ነው። ከዛ በመነሳት በተለይም በአመት ሁለቴ ሶስቴ የምናየው ነገር ስለነበረ በጣም የሚያኮሩ በጣም አንገት ቀና የሚያደርጉ ፕራውድ የምናደርግባቸው ስራዎች ሲሰሩ ቆይተዋል። ከተማችንን በተባለው መሰረት በታቀደው መሰረት እየተሰራ ነው ወይ፣ የልማት ኮሪደሮቹ ምን ላይ ያተኮሩ ናቸው የሚለውን ነው ያየ ነው። የተሰራው ስራ ሰው ተኮር ስራ ነው። ከተማችንን የማጽዳት ከፍታ ማማ ላይ የማድረስ በአፍሪካ ደግሞ ደምቃ እንድትታይ ሁሉንም ያማከለ ከተማ እንድትሆን እየተሰራ ነው ያለው። ይሄ ስራ ከተጀመረ በጣም ጥቂት ጊዜ ነው። ሶስት ወር ባልሞላ ውስጥ ይሄን ደረጃ መድረስ ማለት ስራን በቃላቸው በተባለው ልክ መሰራቱ ነው የሚያሳየው ማለት ነው። የከተማው የኮሪደር ልማት ተግባር ከተማውን ውብና ደረጃውንም በስሟ ልክ በማስጠበቅ በኩል የተከወኑ ስራዎች ትልቅ መሆናቸውን ያነሱት የምክር ቤት አባላቱ አህጉራዊና ዓለም አቀፋዊ ተወዳዳሪነትንም ከማሳደግ አንጻር ትልቅ ፋይዳ ያለው እንደሆነም ተናግረዋል። የተሻለ ኢትዮጵያን የኢትዮጵያ ዋና ከተማ አዲስ አበባ ነች፣ ከሌሎቹ አፍሪካ ጋር እንድትወዳደር ከዓለም ጋር እንድትወዳደር የተደረገው ስራ ስትራቴጂካል ለትውልድ ለረዥም ጊዜ ከትውልድ ትውልድ ቅብብሎች የሚደረግበት ደስ በሚል ሁኔታ ነው። እንደ ሀገርም ትልቅ ልምድ ነው። ክልሎች ልምድ ሊወስዱ ይችላሉ። ከዚህ ከተማ አስተዳደሮች እና ሌሎችም ከዛም ሰፋ ስል ደግሞ በአህጉር ደረጃም ያው እቺ የአፍሪካ ማዕከል ከመሆኗም አንጻር ብዙ ልምድ ሊወሰድባት የምችል እየሆነች እንደሆነች ያለው ፕሮጀክቱ በትብብርና ቅንጅት ታጅቦ በአጠረ ጊዜ መከናወኑን ደግሞ በክልሎችና እንደ ሀገርም የፕሮጀክቱን ተደራሽነት ለማስፋትና ለሌሎችም የልማት ስራዎች ስራን በአጠረ ጊዜ የማጠናቀቅ አቅም እንዳለ ማሳያ የሚሆን እንደሆነም አባላቱ አንስተዋል። በጊዜ መጨረስ ውብና ማራኪ አድርጎ በተያዘለት ጊዜ ገደብ ማለቁ ራሱ ለሌሎች ፕሮጀክቶች፣ ሀገራዊ ፕሮጀክቶች፣ ከዚህ በኋላ ለሚያዙ ፕሮጀክቶች ራሱ ጥሩ ትምህርት የምንማርበትና በክልል ደረጃ ያሉት ከተማዎች ከዚህ ብዙ ነገር መማር እንደምችሉ የተረዳውበት ከሰራን የትም መድረስ እንደምንችል ባቀድነውና በተያሰበበት ጊዜ ላይ መጨረስ እንደምንችል የተረዳውበት ፕሮጀክት ነው። ቲም ስፕሪት አለው። የቡድን ስራ ነው። ሌት ተቀን ነው የሚሰራው። ስለዚህ የኮሪደር ልማት በአጭር ጊዜ መጠናቀቁ ሌሎች ልማቶችንም በዚህ መንገድ ከቀጠልንባቸው ሀገራችን ኢትዮጵያ የምትደርስበት ደረጃ በጣም በፍጥነት የምታድግ መሆኗን የሚያሳይ ነው። በሌላ በኩል መሰል ፕሮጀክቶችን በተባለላቸው ጊዜና ሰዓት ገንብቶ ማጠናቀቅ መቻል ሰላማዊ ስነ ምህዳርን ከማጽናትና መፍጠር አንጻርም ትልቅ ፋይዳ ያላቸው እንደሆኑ ተነስቷል። እንዲህ ስራ ስሰራ ሰላምም ይመጣል። ሰው አስተሳሰቡ ይቀየራል። ዋና ትልቁ ነገር የሰውን አስተሳሰብ መቀየር ነው፣ እይታውን መቀየር ነው። እይታችን ከተቀየረ አይናችን ጥሩ ነገር ካየ ወደ ጥሩ ነገር ስለምንሄድ ጥሩ ነው። ለሰላምም መሰረት ነው የሚሆነውን ነገር ነው ታዘብኩኝ። ሴት የምክር ቤት አባላቱን ሲያስጎበኙ የነበሩት ከንቲባ አዳነች አቤቤም ከተማውን ውብና ጽዱ የማድረጉን ስራ በዚህ ብቻ የሚያበቃ ሳይሆን ከዚህ በላይ በስፋት የሚሰራበት እንደሆነም አስገንዝበዋል። የሰራነው ስራ የምንረካበት አይደለም። ገና ብዙ መስራት አለብን። ጅምሮቹ ጥሩ ናቸው። እናንተም እንዳበረታታችሁን ያበረታቱናል። ሰርተን ውጤታማ መሆን እንደምንችል፣ ሀገራችን መቀየር እንደምችል፣ ህዝባችን መስራት የሚችል መሆኑን የሚሰጠን አጀንዳ የውሸት ህዝባችን ውስጥ ያለ በእውነት ልብ ውስጥ የያዘው ሳይሆን የእኛ አጀንዳ አለመሆኑን ጭምር ያየንበት ነው። የምክር ቤት አባላቱ በዚህ ጉብኝት ወቅትም ለከንቲባ አዳነች አቤቤ የማበረታቻና እውቅና ሽልማት አበርክተውላቸዋል።